ከአፍሪካ መሪዎች ውጪ ለኢትዮጵያ ድጋፍ የሰጠ የውጭ አካል ካለ ቢገልጹልን። ከዛ ውጭ ምን ያክል ሊሳካስ ይችላል? በሴኩሪቲ ካውንስል የምናገኘው ቦታ በትክክል የማግኘት እድሉ አለን ወይ የሚለውን እንዲመልሱልን አመሰግናለሁ። የኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ነው። ጉዳይ ካንዲዴቸር አንድ ሺህ ሆኖ ይነሳል። ሁሉም ሀገራት ከክቡር ሚኒስትራችን ጋር የተገናኙት በሙሉ ለኢትዮጵያ ድጋፋቸውን እንደሚሰጡ ነው የሚያረጋግጡት። ምክንያቱም ቅድም መጀመሪያ ላይ እንደገለጽኩት የኢትዮጵያ ሚና ጎልቶ የሚታይ ነው። ዛሬ የተጀመረ ወይም ትናንት የተጀመረ አይደለም፣ ከዚያም በፊት ከትናንት በስቲያ ጀምሮ የነበረ ነው። የተለያዩት መንግስታትም እንደዚሁ በዚህ በዓለም ሰላም ጥበቃ ዙሪያ ተሳትፎ አድርገዋል። እንደምታውቁት ለምሳሌ በኮሪያ ያሰማራ ነው ፒስኬፒንግ ፎርስ ነበረ፣ በኮንጎ ያሰማራ ነው ነበረ፣ የቆየ ጊዜ ነው። አሁን ደግሞ የበለጠ በተለይ በአፍሪካ በከፍተኛ ደረጃ ተሳትፎ አለ። ከአስር ሺህ በላይ አስራ ሁለት ሺህ የሚደርስ የፒስኬፒንግ ፎርስ እና የፖሊስ ኃይል እንደዚሁ አሰማርተናል። ስለዚህ የኢትዮጵያ ፕሮፋይል እስካሁን ደግሞ የፈጸመቻቸው ድርጊቶች፣ ተሳትፏ፣ ቁርጠኝነቷና ዝግጁነቷ ራሱ ለዚህ እጩነቷ ደጋፊ ነገር ነው። ሀገራቱም የሚመሰክሩት ደግሞ ይህንን ነው። ስለዚህ ኢትዮጵያ በዚህ ምርጫ ላይ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ሆና እንደምታልፍ የሚጠበቅ ነው። ስለዚህ የበቃችሁ ወይም ደግሞ አባልነቷን የዚህ የጸጥታው ምክር ቤት አባል የነበረሽበት ሁኔታ ያቆሙ ምክንያት ምን እንደነበረ ቢነግሩን ታሪኩና አሁን ያለሽበት ደረጃ የሚለውም። ሌላም ማነሳለሁት ዛሬ ከሰጡ መግለጫ አውጣ ብዬ በባለፈው መግለጫ ላይ የኤርትራ ፈንቻቸው የተባሉ ዜጎችን የማስመለሱ ስራ እንደሚሰራ ነግሮን ነበር። እንደተመለሱም አንዳንድ ሚዲያዎች ላይ ሰምተናል። የማስመለሱ ሂደት ምን ይመስል እንደነበረ እሱን ቢያብራሩ። ከ26 ዓመት በፊት ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል ነበረች። እንግዲህ አፍተር ኦል ዞስ ይርስ እንደገና ደግሞ አባል ለመሆን ነው የጠየቀችው። ይህም እንዳልኩት ቅድም እንግዲህ ከሚናዋም አንጻር እንደዚሁ ደግሞ እንደ ማንኛውም ሌላውም አባል የሚሳካ እንደሚሆን ይጠበቃል። ከዚህ ከኤርትራ ጉዳይ ጋር ተያይዞ ያው በሚዲያም እንደሰማችሁት ተይዞ የነበሩት ኢትዮጵያውያን ተለቀዋል። ይሄ ደግሞ በዋነኛነት መንግስት ካሳረፈው ጫና የሚመነጭ ነው እና ዋናው ነገር ምንድን ነው? እንዲህ አይነት ድርጊት ተቀባይነት የሌለው ነው። እኛም ደግሞ በዓለም አቀፍ ሕግ መሰረት በእንዲህ አይነቱ ትንኮሳ እና የወንጀል ድርጊት አጸፋውን የመመለስ መብት አለን። ይሄ ደግሞ በተደጋጋሚ በመንግስት ሲገለጽ የቆየ መሆኑ ይታወቃል። ኢትዮጵያ እና መንግስታችን ደግሞ ሁልጊዜም ቢሆን ሕዝብና ሀገርን ሉዓላዊነትን ለማስከበር ዝግጁ ናቸው። ዋናው ነገር ግን ሁሉንም ችግሮች ደግሞ እንደ ወትሮው አቋማችን ግልጽ ነው፣ በሰላም ለመፍታት ዝግጁነታችን እንዳለ ነው። በተረፈ የዚህ የኔዘርላንዱን ደግሞ ድጋፉን በሚመለከት ተጨማሪ ድጋፎች ሊኖሩ ይችላሉ። ምክንያቱም ሁልጊዜም ቢሆን አንድ ሀገር ድጋፍ ሊያደርግ ይችላል፣ ግን ችግሩ ሙሉ ለሙሉ እስኪፈታ ድረስ ደግሞ ተጨማሪ ድጋፎችን ሊያደርግ ይችላል። ከዚህ ቀደም 6.7 ሚሊዮን ዩሮ ኔዘርላንድ ሰጥታ ነበረ። ግን ከዛ በኋላ ደግሞ በኢዩ አባልነት እንደ ኢዩ አባል ድጋፎችን እንደምታደርግ ይጠበቃል። እንዲሁም ደግሞ ድጋፉ እንዲያድግም እንደዚሁ ከመንግስታችን ጥያቄ ይቀርባል፣ ለሁሉም ሀገራት ማለት ነው። ፓርትነርስ ናቸው፣ እነሱ ደጋፊዎቻችን ናቸው። የዓለም አቀፉ ህብረተሰብ በዚህ በኤልኒኖ ሳቢያ የደረሰውን ድርቅ ለመከላከል መንግስት የሚያደርገውን ጥረት ለማገዝ ያው ዝግጁነታቸውን በመግለጽ ላይ ናቸው። ይሄው ጥረት እንደቀጠለ በዋነኛነት እስካሁን ባለው ሁኔታ መንግስት ከ8 ቢሊዮን ብር በላይ እንግዲህ በመመደብ ችግሩን ለመቋቋም ጥረት እያደረገ ነው። ያዳበርነውን ይሄ ሬዚሊየንስ ጥንካሬ ፉድ ሪዘርቫችንን በመጠቀም ህዝባችን የኢመርጀንሲ ድጋፍ እንዲያገኝ ማድረግ ተችሏል። ለከብት ውሃ፣ ለሰዎች ህክምናም እንደዚሁ ሌሎች ክብካቤዎችም ለማድረግ ተችሏል። ይሁንና እንግዲህ በቀጣይም እንደዚሁ ከሌላው የዓለም ክፍል ከዓለም ህብረተሰብ እና ፓርትነርስ የሚደረገው ድጋፍ እንደሚቀጥል ይጠበቃል። የሚታዩትን በሀገሪቱ ዜጎች ላይ የተለያዩ ስሮች ለእንግልትም ይዳረጋሉ እና የኢትዮጵያ መንግስት ምላሽ ወይም ጣልቃ ግብነት ውስጥ ምን ነበር? በብዛት የተነገረ ስለሆነ ዝርዝር ውስጥ ምናልባት መግባት አያስፈልግም። ግን ዱባይ የሚገኘው የእኛ ቆንስላ ጽህፈት ቤት ከመጀመሪያው ጀምሮ ኢንቮልቭድ ነው።
زاكا بابي داوتو تكالكالتون إتبيران بهك أنصار دكافي جادة لغا يمياس فلغا جون مكر يسرطة أسكاون كنتروان مجمع يالاي بأسر لاني يكون مساوش نبرو نسو كماس فتات جمرو مالتو أولم بيهول إنترفينشنو دكتا لنا زاكا لو يمانجستاكا لاتكار يتوائي أسفلنا كون دكافو مادرق لين الزيهم بوانا مسرابي الدرجة عندزيهو زيكا لو يا UAE مصدر صفحات فيتكار عندزيهو يتي يترى لغانو بككرم يترى لغانو نامنجست highly evolved نو سلزي مفتيس كي كي ندرس يهو دكاف يميكا لغانو